መዝሙር 142 ግነዮ ለእግዚአብሔር እጸውኡ ስሞ ወነግርዎሙ ለአሕዛብ ምግባሮ ሰብሑ ወዘምሩ ሎቱ ወነግሩ ኩሎ መንክሮ ወተከብሩ በስሙ ቅዱስ ለይትፈሥሕ ልብ ዘሐሶ ለእግዚአብሔር እስዎ ለእግዚአብሔር ወትጸንዑ ወህሱ ገጾ በኩሉ ጊዜ ወተዘከሩ መንክሮ ዘገብረ ተአምሪሁ ወኩነኒ አፉ ዘርአ አብርሃም አግብርቲሁ ወደቂቀ ያዕቆብ ህርያኒሁ ውእቱ እግዚአብሔር አምላክነ ውስተ ኩሉ ምድር ኩነኔሁ ወተዘከረ ስርዓቶ ዘላለም ቃሎ ዛዘዘ ላሰርቱ ምእት ትውልድ ዘሰርአ ለአብርሃም ወመሃለ ለይሳ ዋቀመ ስምዐ ለያዕቆብ ወለእስራኤል ኪዳኑ ዘላለም ወይቤሎ ለከ ሁበከ ምድረ ከነዓን ትኩንክሙ ሀብለ ርስትክሙ እንዘ ውሑዳን ጥቀ እሙንቱ ወፈላስያን ውስቴታ ወሃለፉ እምህዝብ ውስተ ህዝብ ወምነገስ ውስተ ካልእ ህዝብ ወይሃደገ የሳጦሙ ሰብ ወገሰጸ ነገሥተ በእንቲአሆሙ ኢትክስሱ መሲሐኔ ወኢታሕስሙ ዲበ ነቢያቴ አምጽአ ረሃበ ለብሔር ወአጥፍአ ኩሎ ኃይለ እግል ፈነወ ብእሴ ቅድሜሆሙ ተሰይጠ ዮሴፍ ወኮነ ገብረ ወሃማ እገዱ በሟቅት ወአምሰጠት ነፍሱ እምሐፂን ዘእንበለ ይብጽሕ ቃሉ ቃለ እግዚአብሔር አንክሮ ፈነወ ንጉሥ ወፈትሖ ወሴሞ መላክአ አሕዛብ ወረሰዮ እግዚአ ለቤቱ አኮነኑ ላዕለ ኩሉ ጥሪቱ ከመ ይገሥጾሙ ለመላእክቲሁ ከማሁ ወከመ ያጥብቦሙ ለሊቃውንቲሁ ከማሁ ወዋ እስራኤል ብሔረ ግብፅ ወያዕቆብ እኔ ሀደረ ምድረከም ወአብሆሙ ለህዝቡ ፈድፋደ ወአጽንኦሙ እምጸሮሙ ወሜጠ ልቦሙ ከመ ይጽልዑ ህዝቦ ወከመ ያብሌዎሙ ለአግብርቲሁ ፈነወ ሙሴሃ ገብሮ ወአሮንሃ ህርዮ ወሴመ ቃለ ትምህርት ላዕሌሆሙ ወመንክሮሂ በምድረካም ፈነወ ጽልመተ ወአጽለሞም ወአብረርዎ ለቃሉ ወረሰየ ማዮሙ ደመ ወቀተለ አሳቲሆሙ ወውጻት ምድሮሙ ቈርነ ነአተ ውስተ አብያተ ነገሥቶሙ ይቤ ወመጻ አኮት ወትንንያ ውስተ ኩሉ ምድሮሙ ወረሰየ ዝናሙ በረደ ወነደ እሳት ውስተ ምድሮሙ ወቀተለ ወይኖም ወበለሶም ወቀጥቀጠ ኩሎ እፀ ወብሔሮም ይቤ ወመፀ አንበጣ ወደ ጎብያ ዛልቦ ሁልቅ ወበላ ኩሎ ፍሬ ምድሮም ወቀተለ ኩሎ በኩረ ብሔሮም ወቅዳሜ ኩሉ ተግባሮም ዋውፅኦም በወርቅ ወበብሩር ዋልዎ ደዌ ውስተዞሙ ተፈሱ ግብፅ በጽዓቶም እስመ ፈርህዎም አንጦላ ደመና ወሰውሮም እሳትኒ ከመያብርሎም በሌሊት ሰአሉ መጽአ ፍርፍርት ወአጽገቦሙ ውስተ ሰማይ አንቅዐ ኮከብ ወአውሐዘ ማየ ወሆር ውስተ አፍላቅ ገበዱ እስመ ተዘከረ ቃሎ ቅዱሰ ዘሀበ አብርሃም ገብሩ ወአውፅኦሙ ለሕዝቡ በተብሴት ወለሕርያኒሁ በሐሴት ወወሃቦሙ በአወርተ አሕዛብ ወወረሱ ጻመ ባይድ ከመ ይቀቡ ሕጎ ወሕሱ ሥርዓቶ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም።